ፕል ጉድጓድ አዘጋጃጀትና አስተካከልን በተመለከተ ከአቶ ወርቁ ብዙ ነገራ ቀጠሮ ስለያዝኩኝ ወደዛ ድጋፍ ላደርግ እየሄድኩ ይገኛለሁ። አቶ ወርቁ ሰላም ነው? እግዚአብሔር ይመስገን። ደህና ነው? ደህና አደረው። ሰላም ነው? እግዚአብሔር ይመስገን። እንዴት ነው? ስፈልግ መጣህልኝ እንዴ? ዛሬ ቀጠሯችን አይደለ እንዴ? እሺ፣ ቀበሌ ግብርና በጣም ፈልጌህ ነበር፣ እንኳን የተገኘህ። አዎ፣ ተቃጥረን ነው እንግዲህ ዛሬ ስለ አፕል ጉድጓድ አዘጋጃጀት በተመለከተ ስንት በስንት እንደሆነ፣ ጥልቀቱ ስንት እንደሆነ፣ ስፋቱ ስንት እንደሆነ የሚለው ነገር በደንብ እንግዲህ አሳያለሁ ማለት ነው። ይሄ መሳሪያው ነው። አዎ፣ ለምሳሌ እዚች ጋር ብንቆፍር ቆፍራት እዚህ ጋር ጀምራት። እሺ፣ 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 እሺ። ቆይ ላሳይህ እኔም እንግዲህ። እሺ፣ ይሄ እንደዚህ እንግዲህ ስፋቷ ስንት መሆን አለባት ብለናል። ከዚህ በፊት ስንሰል ስልጠና ላይ መቼም አብረን ተነጋግረናል። 60 ሳንቲም ነው ስፋት እቺ ማለት ነው። እቺ እንደዚህ 60 ነች። 60 ጥልቀቱስ ወደ ስንት መሆን አለበት? 50 ሳንቲም ነው። ኦኬ። ወርቁ እንግዲህ በተነጋገረው መሰረት ሴንቲሜትሯን እንደጠበቅ ማለት 61 ሴንቲም ማለት ነው። እንደዛው ወደ ታይ ተቆፍሯል ማለት ነው። ቆፍረው እና ይሄንን አንሳው። እሺ። እሺ። የአፕል ጉድጓድ ሲቆፈር ጥልቀቱ 50 ሴንቲሜትር ብለናል። እቺ ስፋቷ ደግሞ ስንት ነው ብለናል? 60 60 ናት ማለት ነው። እቺ ያው እንደምታያት እቺ 60 ናት። አይታታላለ ጥልቀቱን ደግሞ ያው ቆፍረ ሲጨርሰው እንለካለን ማለት ነው። ግን ከዛ በፊት ይሄ ስንቆፍር የላይኛው አፈር ለም ስለሆነ ይሄን ለምኑ አፈር ለብቻ ነው የምናደርገው እስከ 25 ሴንቲሜትር ማለት ነው። ይሄ ጥልቀቱ 50 አይደለ? እስከ 25 ሴንቲሜትር እቺ ከላይ ያለው ለም አፈር ስለሆነ ለብቻ እናረጋታለን ማለት ነው። ከላይ ያለው ማለት ነው። ይሄን ከላይ ያለው ለብቻ፣ ከስር 25 ሴንቲሜትር ደግሞ ከታች ያለውን እሱ ለብቻ እናረጋለን። ይሄን ካረግን በኋላ መጀመሪያ የአፕል ጉድጓድ የሚቆፈረው ከአንድ ወር በፊት ነው አይደለ? ተነጋግረናል ከዚህ በፊት። ስለዚህ ልክ አፕል ተመተከሉ ከ15 ቀን በፊት የላኛውን አፈር በኮምፖስት እናላውስና ከስር እንጨምረዋለን። ግልጽ ነው አይደለ? አቶ ወርቁ ግልጽ ነው? አዎ። ከላይ ያለውን በኮምፖስት ልውስ እናደርግና ተስር እናደርገዋለን። ከላይ ያለውን ደግሞ ልክ ስንተክል ከስር ያለውን አፈር ማለት ነው እንሞላዋለን ማለት ነው። ግልጽ ነው? ግልጽ ነው። አዎ። በዛ አግባብ በልችን ቆፍርና ጨርሳት እንደዛው። እሺ፣ በልቆፍር። አመሰግናለሁ። ኧረ ችግር የለው። አመሰግናለሁ። የጎን ስፋቱ ግን 60 ሳንቲም መሆኑ ለምን አስፈለገ? ይህ ስፋቱ ሰፋ እጅግ ምን ያደርጋል? አስፈላጊነቱ እንግዲህ ይሄ ስፋቱ በቀላሉ ስሮቹ አሉ የለ ስራዎቹ ማለት ነው፣ በቀላሉ ተስፋፍተው እንደዚህ ምግብ እንዲወስዱ ማለት ነው፣ እንዲመቻቸው። ለምሳሌ እዚህ ላይ ዝም ብለህ ሳንቆፍ በቀጭኑ አንተን ብንተክለው ስሩ በቀላሉ ምግቡን ሊያመጣ አይችልም። ለዛ ነው ስፋቱ ምናምን ያስፈለገው ማለት ነው። እንግዲህ ይሄ አፕል ትልቅ ዛፍ ይሆናል አይደለ? ግልገል ሆኖም ብናየውም አሁን ትልቅ ዛፍ ስለሚሆን በቀላሉ ወደ ስር ስሩ ስለሚስፋፋ ስሩ መሬቱን እየቀደደ እንደ ልብ እንዲሄድ ስለሚጠቅመው ነው ጥልቀቱ ሞልታ ያስፈለገበት ማለት ነው። ምግቡን እንደፈለገው እንዲያዘጋጅ ማለት ነው። ለዛ ነው ያስፈለገበት አቶ ወርቁ። ለዚያ ነው ስፋቱ የተሰጠው። አዎ። እና ደግሞ ግንዱም ስፋቱ እየወፈረ በሄደ ቁጥርም ይሄንም ዳርዳሩን እየቆፈረለትም ፍግ እናደርግለታለን ማለት ነው ዳርዳሩ። ለዛም ስላስፈለገ ነው። አዎ፣ በደንብ ለክቼ እንዳሳየው ሁሉ እችኛዋ ስፋቷ አለ የለ ቀጥ ብላ ወደ ታች እንደዛ መውረድ አለባት። ያው ታች ስትደርስ እንደዚህ እንትን መጣመም የለበትም። ግልጽ ነው አይደለ? ቀጥ ብሎ ነው የሚወርደው። ቀጥ ብሎ ነው መውረድ አለበት እንደዚሁ ማለት ነው። እሺ። አዎ። እሺ፣ ይዣለሁ። ያው አፈሯን ለብቻ ቀርኩት ነው። አዎ፣ በርታ፣ ጥሩ ነው። መነቀርኩት ነው። አቶ ወርቁ የቆፈረው ጉድጓድ የአፕል ጉድጓድ ማለት ነው ጥልቀቱ 50 መሆኑን ልናሳያችሁ ማለት ነው። ይኸውላችሁ 50 ማለት ይሄ ነው ማለት ነው። አያለ ለወደፊትም ስቆፍር አንተ እንደዚሁ ነው ለሌላ ሰውም ለጎረቤትም ማስተማር ያለብህ። እንግዲህ ጨርሰሃል። አሁን እንግዲህ ወደ ሌላው የጎን ስፋትስ 60 ነች። እሷን ቀደም ተነጋግረናል። አሸናፊ፣ ይህንን ጨርሼ ቆፍሬ ያለሁ ደግሞ ከዚህኛው ጉድጓድ እንዳይገናኝ እዚያኛው እንዴት አድርጌ ነው የምቆፍረው? ስንት ሳንቲም ነው የሚቆፈረው? ይህን ብታስረዳ። ምንድን ነው እሱ ከአንደኛው ጉድጓድ ሌላኛው ጉድጓድ ምን ያህል ይርቃል መሰለኝ ጥያቄ። ስለዚህ መሆን ያለበት ከአንደኛው ጉድጓድ ሌላኛው ጉድጓድ 3 ሜትር መሆን አለበት። 3 ሜትር እና ከዛ በላይ ነው መሆን ያለበት ማለት ነው። እሺ አሸናፊ፣ አሁን እንግዲህ እኔ ይሄ ቦታ ትንሽ ነች፣ 3 በ3 ሲሆን ቦታ አይፈጅም ወይ ብዬ ነው የምጠይቅህ።
እሺ አቶ ወርቆ የጠየቀኝ ጥያቄ እንግዲህ 3 በ3 ሲሆን ለምን 3 በ3 ሆነ? ለምን አይሰፋም ወይ ያልከኝ ነው አይደል? አዎ። እንግዲህ 3 በ3 የሚሆነበት ምክንያት ዛፉ ትልቅ ቅርንጫፍ ስለሚያወጣ ቅርንጫፍና ቅርንጫፉ ይሄ መሀከሉን ስለሚገጥመው ተብሎ ነው። እንደገና ደግሞ ይሄ አፕል ቅርንጫፍ አውጥቶ እስከሚገናኝ ድረስ እንደዚህ አይሰፋል ማለት ነው ዛፉ? አዎ በትክክል እንደዛ ይሰፋል። 3ና ከ3 በላይ ነው መሆን ያለበት እንደው ማለት ትልቅ ዛፍ ይሆናል ማለት ነው። ስለዚህ በዚህ መካከሉ ይሄ ክፍት ቦታ የተለያየ አታክልቶች ራሱ መትከል አለብን። ለምሳሌ መደብ ሰርተን ካሮትም አታክልትም የተለያየ ነገሮች መትከል እንችላለን። ግን እንደዚህ አሁን ይሄ ስናየው መስክ ነው አይደለ? መስክ ውስጥም አፕል መትከል ይቻላል። ምክንያቱም ሳሩ እንደዚህ ያድጋል። ሳሩን እያጨደን ለከብቶቻችን በድርቆ መልክ መስጠት እንችላለን፣ መመገብ እንችላለን ማለት ነው። ግልጽ ነው አይደለ? በጣም ጥሩ ግልጽ ነው። በጣም መካከል። አዎ እሺ። 3 ሜትር እንድናካ ማለት ነው። እሺ 3 ሜትር ማለት እዚህ ጋር ነው ማለት ነው። እንግዲህ እዚህ ጋር ነው አሁን ሁለተኛው ጉድጓድ ምቆፈው እሱ ጋር ነው። አዎ እሺ። ቆይ ምልክት ላድርግበት። ና ምልክት አድርግበት እዚህ ጋር ማለት። እሺ መቆፈሪያ በቃ እዚህ ጋር ነው ሁለተኛ ጉድጓድ ምቆፈው ማለት ነው። እሺ ተግባብተናል። አዎ አዎ። እሺ አሸናፊ፣ ይሄ ጋር ነው ሁለተኛ ጉድጓድ ጀምር ያልከኝ? እሺ እንግዲህ ሴንቲ ጠብቀ ስፋቷንም ጥልቀቷንም በደንብ ቆፍራለሁ። በዚሁ ልቀጥል? አዎ መልካም። እሺ እንሰራዋለን። አቶ ወርቁ የቆፈረው ጉድጓድ የአፕል ጉድጓድ ማለት ነው። ጥልቀቱ 50 መሆኑን ልናሳያችሁ ማለት ነው። ይኸውላችሁ 50 ማለት ይሄ ነው ማለት ነው። አያለ ለወደፊትም ስቆፍር አንተ እንደዚሁ ነው ለሌላ ሰውም ለጎረቤትም ማስተማር ያለብህ። እንግዲህ ጨርሰሃል። አሁን እንግዲህ እሺ አሸናፊ፣ አሁን እንግዲህ ይሄንን ጉድጓዶቹን በሙሉ ቆፋፍሬ ጨርሻለሁ። አሁን እንግዲህ ደግሞ አተካከሉን ብታሳይ። ወርቁ ለጠየቀኝ ጥያቄ እንግዲህ ያው መጀመሪያም እንደተነጋገር ነው አፈሩን የላኛውን ለብቻ አድርገሃል፣ የስረኛውን ደግሞ ለብቻ አድርገሃል። የላኛው ይሄ ስለሆነ እንግዲህ ስለ አፈርና ስለ ኮምፖስ አቀያየጥ አንድ ላይ እንግዲህ አብረን እየሰራን እናከናውናለን ማለት ነው። በዚህ ጋር እንግዲህ ሁለት እጅ ኮምፖስት አንድ እጅ አፈር ይደረግና ከዛም ጉድጓድ ውስጥ ይጨመራል ማለት ነው። እንደዚህ ማደባለቅ ነው ማለት ነው። አዎ ማደባለቅ። እንዴ ብላላ? አዎ እንዴ ታደባለቅና ጉድጓድ ውስጥ አንተ ጨምረው። እሺ ባካ። አዎ ቆይ። አዎ ግማሽ ነው የሚሆነው? አይ ትንሽ ይቀራል፣ በደንብም ሳይሞላ ማለት ነው። እሺ ይበቃዋል። በቃ በቃ። አዎ ይሄ በቃ ሞልተናል። እቺን እንግዲህ ሞልተናል፣ ከዚህ በላይ አንጨምርም ማለት ነው። እሺ ስለዚህ ይሄንን አፕል ተመስከላችን ከ15 ቀን በፊት ነው እንደዚህ የምናደርገው ማለት ነው። ምክንያቱም ውስጥ ያለው ተኮምፖስ የተላወሰ ነገር ነው ለአፈሩ። ስለዚህ እዚህ ውስጥ ይብላላል። ውሃ ደግሞ ክረምት ስለሆነ ውሃም እንዳይተኛበት ይጠቅመዋል ማለት ነው። እንደገና ይናፈሳል ይመጣዋል። አዎ ይሄ ውሃ እዚህ ካረፈ ወደ ስር ያሳልፈዋል ማለት ነው። ውሃ እንዳይተኛበት የሚያደርገዋል ማለት ነው። ያሰርገዋል። ታይ በኋላ እንግዲህ ይህንንም አፈሩ የተሞላበት አፕል ስንተክልም በቀላሉ አፈሯ እንደዚህ ቦርቦር አድርገን እንደዚህም ማድረግ እንችላለን ማለት ነው። ይሄን ካረግን በኋላ ደግሞ ይሄ ከስር ያወጣ ነው ማለት ነው። ይሄንን የስረኛውን አፈር ማለት ነው። ከላይ አፕሏን ከተከልን በኋላ ማድረግ እንችላለን ማለት ነው። ከላይ እናረግባታለን። ይሄ ሙልት እናረገዋለን ማለት ነው። ጢም ነው እናረገው። መልካም። አዎ ውሃ እንዳይተኛበት ማለት ነው። ተረድተሃል? አሁን ለማን? አመሰግናለሁ፣ ገብቶኛል። በጣም ጥሩ። አሁን ይሄን ስለ ኮምፖስቱ አሞላል አሳይተኸኛል። አሁን ደግሞ ስለ አታክልቱ፣ ስለ ፖሙ ወይም ስለ አፕሉ አተካከል ብት በጣም ጥሩ ነው። አቶ ወርቁ እንግዲህ ስለ አተካከሉ እንደጠየቀኝ እንግዲህ አተካከሉ ለመትከል ብዙ ነገር ያስፈልጉኛል። ለምሳሌ አፕል ጤንነቱን የጠበቀ አፕል ያስፈልጋል። እንጨት ያስፈልጋል። ሁለት አይነት እንጨቶች እችኛው አንድ ሜትር ተኩል ድረስ አስፈልጋለች። ይሄኛው እንኳን ችግር የለውም። ሁለት አይነት እንጨቶች ያስፈልጉናል። መቀስ ያስፈልጉናል እና ፎስፈረስ ያስፈልገናል፣ ገመድም ያስፈልገናል ማለት ነው። ስለዚህ መጀመሪያው እንጨቷ የምትደረገው እች እንዲነች ማለት ነው። እችኛው እንጨቷ እንዲናረጋለን። ከዛን በኋላ አፕል ለመትከል እች እንጨት ያስፈልገናለች ማለት ነው። አፕል እንግዲህ ተዳቅሎ ነው የሚመጣው፣ ከሁለት ዝርያ ነው የሚዳቀለው። እቺ መሰረተ ግንድ ትላለች፣ እቺ ደግሞ ፍሬ ሰጪ አካል ትባላለች ማለት ነው።
ስለዚህ እቺ ተዳቀለችው ቦታ እንዳትቀበርብን በዚህ በእንጨቱ እንደዚህ አስረን ነው እናረጋው ማለት ነው። እቺ ጉጥ ያለባት እቺ ጉጧ ማለት ነው። እቺ ተተቀበረች ይሄ ቶሎ ስለሚበቅል ይሄ ተበቀለ ደግሞ ፍሬ አይሰጠንም። የተዳቀለችው ይሄ ላይ ነው ማለት ነው። እቺ ናት እቺ መቀበር የለባትም ማለት ነው። ትታያለች አለ በደም ካታየኝ አጎንድሮ ይታያል። አዎ ስለዚህ አሁን ተመትከላችን በፊት የሚያስፈልጉ ነገሮች ካሉ ስሩ ረጃጅም ተሆነ ይሄ ይታያል አለ መቀስ ነው መግረጃ። እሺ ስለዚህ እነኚህ የሚያስፈልጉትን እንደዚህ እየቆረጠን እንጥላለን ማለት ነው። ረጃጅሙን ማለት ነው እንዳይታጠፍ። ግልጽ ነው አይደለ? ግልጽ ነው። እንዲናረግና ከዛም በኋላ ገመድ አለን። በገመድ እዚች ላይ ስሩ መታጠፍ የለበትም እንደዚህ ቀጥ ብሎ እንዲወርድ። አዎ እዚች ከዚች በላይ ከ15 እስከ 20 ሴንቲሜትር ማለት አለበት። እዚች የተዳቀለችበት ድረስ እንድች እናስራትና ከዛም በኋላ ይታሰራል ማለት ነው። እቺ አዎ እንዳይንቀሳቀስ 90 ዲግሪ መሆን አለበት። ቀጥ ማለት አለበት እቺኛው ማለት ነው። እሺ እቺ እንደዚህ ያዛት ንፋስ ስላለ አሁን እሺ ይዛታል። ከዛን ማራ ግራም 200 ግራም ፎስፈረስ ነው የሚያስፈልገው። እኛ ፎስፈረስ ስለሌለን ይሄንን እንደዚህ ስሩ ልስ እንበታትንለታለ ማለት ነው። ማዳበሪያ ያስፈልገዋል። ማዳበሪያ እንደዚህ ያስፈልገዋል ማለት ነው። ግሩ ካረግን በኋላ ይሄ በኮምፖስት የተላወሰውን አፈር ይሄን እንጨምራለን ማለት ነው። በአካፋ ጨምረበት አንድ አካፋ። እሺ አለ አለና አካፋ ይኸው ጨምረው ይኸው እንዴ አይበቃውም? ቆይ ጨምር። አይ መሙላት አለበት። ይሄ ደግሞ እንዲመጠቅጠቅ አለበት። እሺ አዎ ረገጥ ረገጥ በግ አዎ ይደረጋል እንደዚህ። እሺ ሆዲም ጨምረበት ጨምረበት አቃቋይ እቺን ገመዷ እንግዲህ አሁን ስለያዘልን መሬት እቺን ገመዷን ፈታታለን ማለት ነው። እሺ በቃ አሁን እቺ ቀጥ ብላ ነው እንትን ያለችው ቆመች ማለት ነው። አዎ እቺን በቃ እርግጫው ግን ለምን ያስፈልጋል? እንዲጠብቅ ስሩም እንዲይዝ እንደገና ደግሞ ወደ ውስጥ ደግሞ ብዙ ውሃ እንዳይገባበትም ይጠቅመዋል። ለዚያ ነው። አዎ እሺ አየው እንደዛ ነው። ክረምት ስለሆነ ማለት ነው። ማየት ማመን ነው። አዎ እቺ እንግዲህ መሸፈን የለባትም። እቺኛው ላይ ታላለ መሸፈን የለም። 20 ሴንቲሜትር እንደዚህ መቅረት አለባት። ይሄ እቺ የምትቀበር ከሆነ ይሄ ስሪ በቅና ይሄ መሰረተ ግንድ ነው የሚባለው። ይሄ ደግሞ ፍሬ ሰጭ ዛፍ ነው የሚባለው። ስለዚህ ይሄ ከዚህ በላይ አዎ ከዚህ በታይ ተበቀለ ራሱ ነቅለን ነው ቆርጠን ነው የምንጥለው ማለት ነው። ይሩ አዎ ይሄ ደግሞ በጣም ፈጣን ሌላ ችግኝ ከበታ ቢያበቅል አዎ ቆርጠን እንጥላለን ማለት ነው። እየነቀሉ መጣል እየነቀል ነው የሚጣለው ማለት ነው። ስለዚህ አሁን ክረምት ስለሆነ ይሄ ሙልት ነው የሚደረገው ማለት ነው። ውሃ እንዳይተኛበት እንደዚህ ማለት ነው። አዎ ይደረጋል ማለት ነው። ስለዚህ ከዚህ በላይ ነው ቀለበት ማለት ነው። እሺ ቀለበት ግን የላትም። ቀለበት አሁን አይሰራለትም። ቆይ እሱን እንሰራለን። እሱም በኋላ ነው። እዛን ገመድ ያስፈልገናል። እንደዚህ ቻለች ምንም ይሆን ነው ደግሞ ይሄ እንግዲህ ሁለት እንጨት አዘጋጅ ብዬ አዘጋጅታል። አንደኛውን አይታ እንደሰራንበት ይሄኛውን ደግሞ ምናልባት ከባድ ንፋስ ካለ በንፋስ አቅጣጫ ይሄንን ለምሳሌ አሁን ዛሬ ከዚህ ወደዛ ነው፣ ከኔ ወደ አንተ ነው። አዎ ወደዚህ ማለት ነው። ከደቡብ ወደ ሰሜን ይሄዳል። አዎ ስለዚህ እንደዛ ስለሆነ ይሄንን እዚች ጋር እንተክለውና እንዲህ ማለት ነው ከእንትኗ ታስ ከአስር በላይ ሴንቲሜትር ራቅ ብለን እንደዚህ እንተክላታለን ማለት ነው እንጨቷን። መልካም ከዛን እችን እንደዚህ አድርገን 8 ቁጥር እንደዚህ እናስራታለን ማለት ነው። 8 ቁጥር መታሰሩ ለምን ይረዳዋል? ይሄ ንቅ አድርጎ ይሄን ሲንቀሳቀስ እንዳይወላውል ማለት ነው። ይሄ እንደዚህ ክፍት ከሆነ እንዲህ ተሆነ ላይደግፈው ይችላል። ስለዚህ እንዲህ ካልሆነ ደግሞ ንቅ አድርጎ ይዘዋል። ይሄንንም ይዘዋል ያንንም ለየብቻው ስለሚይዘው ነው። ለዚያ ነው። አዎ ለዛ ነው ያስፈልገው። ግሩም ተግባብተናል። እቺ እንዲናረጋለን ማለት ነው። በጣም ተቀብያለሁ። አዎ ያ ነው። ድጋፉም ግድ እርጥበት አጠር ቦታ አካባቢ ደግሞ ውሃ ያስፈልገዋል። ውሃ ስናጠጣ ዙሪያው ነው እንደዚህ የምናጠጣው ማለት ነው። በበጋ ወራት አዎ በበጋ ተከልን እና እርጥበት አጠረው እንደዚህ እናጠጣለን ማለት ነው። ግንዱ ላይ እንደዚህ ማፍሰስ የለብንም። እዚህ ላይ ታፈሰስንበት ተኋላ የሆነ በሽታ ሊተላለፍ ስለሚችል እንደዚህ ዙሪያውን ነው የምናጠረው። ዙሪያውን ነው ማለት ነው። አዎ እና በኋላ ይሄ ቅርንጫፍ እያወጣ በሄደ ቁጥር እያደገ በወጣ ቁጥር ይሄን ዙሪያውን እንትን እያለን እሺ እንደዚህ ክብ እናበጅለታለን ዙሪያውን። ቀለበት ማለት ነው። ቀለበት ዙሪያውን በዚህ እዚህ ውስጥ ነው የሚጠጣው ማለት ነው። በዚህ ጠጣ። እዚህ እንስስሩ መጠቃት የለበትም ማለት ነው። በቃ ተቀብየዋለሁ። በዚህ አግባቡ ነው እንግዲህ። ጎረቤትን በደንብ አስተምራለሁ። በደንብ ያለው ነገር ነው፣ የሚያረካ ነው በጣም። ስለዚህ በዚህ አግባቡ
መሰራት አለበት ነው እንግዲህ። በል እንግዲህ አሁን የፍሪ አፍርቶ እንድንበላ ያብቃን። አሜን። አንተንም እኔንም እላለሁ። እንግዲህ በአጠቃላይ አፕልን ለመትከል የተለያዩ ነገሮች የሚያስፈልጉ ነገሮች አሉ። ከዛ ውስጥ አንዱ የቦታ ምርጫ ነው። ቦታ ስንመርጥ እንግዲህ ለአካባቢው ተስማሚ የሆነውን ማድረግ ነው ያለብን። ለምሳሌ ከባህር ጠለል በላይ ከ2400 በላይ መሆን አለበት። እንደገና በአካባቢው ውሃ መገኘት አለበት። አፈሩ ለም እና ጥልቀት ያለው መሆን አለበት። በአካባቢው ውሃ መኖርም አለበት። የተከበረ ቦታ አጥር ምናምን ሊኖር ይገባል። እንደገና በአካባቢው አፕል ሲተከል የፀሐይ ብርሃን መሸፈን የለበትም። የፀሐይን ብርሃን ማግኘት አለበት አፕሎ ማለት ነው። የሚተከልበት ቦታ ለጥ ያለ ቦታና ውሃ የሚያተኝበት ቦታ መሆን አለበት። በተጨማሪ ደግሞ ለከፍተኛ ንፋስና ውርጭ የተጋለጠበት ቦታ የለም። በጣም ለውርጭ የተጋለጠና ለንፋስ የተጋለጠበት ቦታ ከሆነ ከጽድና ከባህር ዛፍ ውጪ 10 ሜትር ራቅ ብለን መትከል አለብን ማለት ነው። በአጠቃላይ ይሄ ነው። ስለ ጉድጓድ አዘገጃጀቱን በተመለከተ የጉድጓዱ የላይኛዋ ስፋት 60 ሴንቲሜትር መሆን አለበት። ጥልቀቱ ደግሞ 50 መሆን አለበት። ሲቆፈር እንግዲህ እስከ 25 ሴንቲሜትር አፈሩ ለብቻ ነው ቶፕ ሶይል የምንለው ማለት ነው። ወይንም የላይኛው የአፈር አካል ከላይ ለብቻ ይሆናል። ከስር ደግሞ 25 ሴንቲሜትሯ ደግሞ ለብቻ ነው የምትሆነው ማለት ነው። ያንን ነው የምናደርገው። በኋላ ለመትከል 15 ቀን ሲቀረው የላይኛውን አፈር ከኮምፖስት ሁለት እጅ ኮምፖስት አድርገን አላውሰን አፕል ከመተከሉ በፊት 15 ቀን ቀደም ብለን ጉድጓድ ውስጥ መጨመር አለብን። መብላላት አለብን። መናፈስ አለበት ማለት ነው። እንግዲህ እንደ በተጨማሪም ውሃም እንዳይቋጥ ስለሚረዳው ማለት ነው። በክረምት ሆነ የሚተከለው አፕል ማለት ነው። ይሄ ማድረግ አለብን። ሌላው ከአንድ ጉድጓድ ሌላኛው ጉድጓድ የግድ 3 እና ከ3 በላይ መሆን አለበት። አፕል እንግዲህ ለብዙ ዓመት የሚቆይ ዛፍ ስለሆነ ከፍተኛ ቅርንጫፍም ስለሚያወጣ ከ3 ሜትር በላይ መሆን አለበት፣ ክንፉ ስለሚዘረጋጋ ማለት ነው። እንደገና በሽታ ለመከላከል ሲል በጣም መራራቅ አለበት ነው የምንለው ማለት ነው። ያን ነው። ሌላው አፕልን ለመትከል እንግዲህ የተለያየ ነገሮች ያስፈልጉናል። እንግዲህ ጤንነቱን የጠበቀ አፕል እንግዲህ መግረጃ መቅስ ያስፈልገናል። የእርጥበት አጠር ቦታ ከሆነ ደግሞ ውሃም ያስፈልገናል ማለት ነው። ይህን እናደርጋለን። ፎስፈረስ ያስፈልገናል። ፎስፈረስ ያው ብዙም ላይገኝ ይችላል፣ ግን ማዳበሪያ መጠቀም አለብን። ኮምፖስት ያስፈልገናል፣ ደባልቀን ለመጨመር ማለት ነው። ገመድ ያስፈልገናል። እንጨት ንፋስን ለመከላከል ወይም በ8 ቁጥር ለማሰር እንዲጠቅመን እንጨትን እና አፕሏን ለማሰር ያስፈልገኝን እያሟላን አፕልን መትከል አለብን። በአጠቃላይ ከተተከለ በኋላ መትከል ብቻ ዋጋ የለውም። ትልቁ ነገር አፕል በአጭር ቀን አይሰጥም፣ ፍሬ ስለማይሰጠን ያው እንግዲህ ለወደፊት ከፍተኛ ምርት ስለሚሰጠን ያንን እየተንከባከብን ውሃውን በአግባቡ እንትን እያልን መቀጠል አለብንና ለተለም ለራስም ለፍጆታም ስለሚውል አፕልም እየተንከባከብን ምርቱን እየተጠቀምን አገራችንና ገቢያችን ማሳደግ አለብን ነው ጥራል ማለት ነው። ቀርሻለሁ።